يتوى يفلغن سو اندي قوية تاسكددو او ሰዎች ባጋጣሚ ይሁን በመክንያት ወደ ህይወታችን ይገባሉ በእኛ ህይወት ከኛ በላይ የተለየ ቦታ የተለየ ክብር የተለየ ፍቅር ያገኛሉ ድንበርም ያልፋሉ አዎ የሰው ልጅ አናቆም በማስመሰሉ ርቀት የሚወደድ ሲመስል ያውደም እንደውም ከማንም በላይ በውስጡ ጠየፋል ይሸሻል የሚጠላ ሲመስል በተቃራኒው ወዳጅ አክባሪ አፍቃሪ ሆኖ ታገኛለ አዎ ሰው ታይቶ አይታወቅም እስከዛሬ ምን ያክል ሰዎች አውቀ እንደተለየ አስተውስ ለተወሰነ ጊዜ ትገናኛቸዋለህ ከዛም ትለያያለህ ትረሳቸዋለህ ባንድ ወቅት ባንዲት አጭር ቅስበት ያወቀው ሰው ሙሉ ህይወት ላይ አዛዥና አዛዥ ይሆናል ውስጥን ይቆጣጠራል በስሜት እርሱ ወሳኝ ይሆናል ይህ ሰው ግን ስልጣኑ ላይ ሊኖር ይችላል አዎ እኚህ ወደውም ሆነ ሳይወዱ የተቆራኙ ሰዎች ብዙ ይጎዱሃል ያሰቃዩሃል አብረሃቸው ለመሆን በተኛምን በታለክስም እነርሱ በነጨከን እንትለው ይሄዳሉ ያለ እናንተ መኖር አልችልም ይያልከም አይነህን ላፈረዱ ይችላሉ ያኔ ብቻኛው አብሮ የሚቀረው ሰው አንተ ብቻ ነህ ያኔ የሰውን ክፋት ትረዳ ይሆናል ያኔ የሰው ጭካኔ ይገባ ይሆናል ያኔ መበደል መገፋት ሊሰማ ይችላል አዎ ጀግናዬ ስትለምናት ስትወዳት ስትሳሳላት ጥላ ከሄደች አንተ ሳይሆን እርሷ ዘን ያንን የመሰለ ንጹህ ፍቅር በማጣቷ ዘንላት ያንን የመሰለ በትልቅ ተስፋ የታጀበ ፍቅር ሰላምን ለጣት ዘንላት አዎ ሰውን ትወደዋለ ታከብረዋለ ታፈቅረዋለ ትወዳጀዋለ ነገር ግን በመላሹ ፍቅር ይቻለ ዘንድ ማስገደድ አትችልም አብሮ እንዲቆይ ማድረግ አትችልም የሰው ስሜት የሰው ውዴታ በልመና በልቅሶ በተማጽኖ በፍጹም ይገኝ አይችልም በምንም ሁኔታ ልብ ለንጹህ ፍቅር ክፍት ከሆነ ለአንተ የሚገባን አምላክ እንደሚሰጥ አትጠራጠር አዎ ጀግኒት የሆነ ጊዜ ህይወትሽ በሰዎች ይሞላል እንዲሁም ከወዳጆችሽ ብዛት ለመምረጥ አይነ ዋጅ እስኪሆንብሽ የተቸገርሽበት ጊዜ ገጥሞሽ ይሆናል ያ ጊዜ ግን ያልፋል ይበልጥ ለምትወጂው ሰው ልብሽ እንድሰጫለሽ ከምንም ከማንም በላይ ትወጂዋለሽ በእርሱም እስከ ጥግ እርግጠኛ ትሆኛለሽ ብዙ ተስፋ ታደርጊያለሽ ብዙ ታልሚያለሽ አዎ ህይወት ግን አንዳንዴ እኛ ባሰብናት ልክ ሙሉ ሆና ላናገኛት እንችላለን ባላሰብሽው ቅጽበት ሁሉ ነገር የምትይው ሰው ከህይወትሽ ወጥቶ ልታገኙ ትችያለሽ አብሮ ለመሆን የማታደርጊው ነገር አይኖርም ነገር ግን ሁሉም እንዳልነበር ሲሆን ታይዋለሽ ያኔ ሰዋን ማኗሪ እንደሆነ ይገባሻል ያኔ ኑሮሽን የምትኖሪው ግን አንቺ እንደሆንሽ ይገለጥልሻል ያኔ ዓለም ልታስጠላሽ ትችላለች ተመልከች የሆነ ጊዜ ሁሉ ነገርሽ በሆነ ሰው ምክንያት ራስሽን ታጭዋለሽ ተመልከች ወቴን ሙሉ አደረገው ባልሽው ሰው የነበረሽን አጥታሽ አዎ አትጠኝ አትጨነቂ ራስሽን አረጋጊ ህይወት እንደዚህ ነች ክረምት ይመጣል ክረምት ይሄዳል በበጋም ይተካል ሰዎች ይመጣሉ ሰዎች ይሄዳሉ ያንቺ ህይወት ግን ይቀጥላል አዎ ሰዎች የኛን ህይወት አይኖሩልንም ያንኗኑናል ሰዎች ለመኖራችን ለደስታችን ለእርካታችን ዋስትና ሊሆኑ አይችሉም ምናልባት ጊዜያዊ ምክንያት ሊሆኑ ይችላሉ አዎ ጀግናዬ ይተው የፈለገን ሰው እንዲቆም አታስገድደው ምክንያቱም ዛሬ ብታቆየው አንድ ቀን መሄዱ አይቀርምና አዎ እስከ መጨረሻው አብረው ከሚሄዱ ከራስ ከአምላክህና ከህልም ጋር ብቻ ውስጥ ተጣበቅ የምትመኘውን የምትፈልገውን የምታለመውን ዓለም አንተ እንጂ ሌሎች እንዲሰሉላ አትፍቀድ የራስህን ዓለምም እጅጉን አስውበ አሳምረ አስደንቀ የምትስለው አንተ ነህ የምትመኘውን የምትፈልገውን የምታለመውን አንተ እንጂ ሌሎች እንዲሰሉላ አትፍቀድ የምትስልበትን አምላክ ሰጥቷል የራስህን ዓለምን እጅጉን አስውበ አሳምረ አስደንቀ የምትስለው አንተ ነህ
በይሉኝታ የምትኖረው ትርፍ ጊዜ የለህም። ከብዙ ነገሮች ምርጫ እንዳለው የሚያውቅ ብልህ ሰው በማወላወል ግራ በመጋባት ጊዜውን አያባክንም፣ እድሉን አያጠፋም። ለስኬቱ ያለው ምርጫ መገፋት፣ መጠላት፣ መሰደብ፣ መደብደብ ከሆነ ምንም አይልም፣ ዋጥ አድርገዋል፣ ይችለዋል። ምክንያቱም እርሱ የሚታየው ልቡን ያወረው የአሁኑ የማይለካ መጠላት፣ መገፋት ሳይሆን በስተመጨረሻ የሚጎናጸፈው የስኬት አክሊል፣ የጥንካሬ ጥግ፣ የመልካምነት ዳርቻ ነው። አዎ ህልሙን ለማሳካት ያለው ምርጫ በየቀኑ ወደ ህልሙ የሚመራውን ነገር ማድረግ ከሆነ የቀድሞ ልማዱን ትቶ በፍጥነት ወደ ህልሙ ደጋፊ ድርጊቶች ፊቱን ያዞራል። ጊዜ አያጠፋም። ለህልሙ ሲል የሚወደውን የሚሳሳለትን እያንዳንዱን ነገር እርግፍ አድርጎ ይተዋል። ምክንያቱም የህልሙን ዋጋ ተረድቷልና፣ ምክንያቱም ህይወቱ የምትሞላው በህልሙ ውስጥ እንደሆነ ገብቶታልና፣ ምክንያቱም ህልሙን የሚያሳካው የሚፈልገውን እያደረገ አይደለምና። አዎ ጀግናዬ፣ ብዙዎቹ መልካም የህይወት ገጸ በረከቶች ተደብቀ የምታወጣቸው አይደሉም። ከፊት ፊት ለፊት ፌስ ቱ ፌስ መጋፈጥ ይኖርብሃል። ምንም ይሁን ምን፣ መቼም ከሰው ፊት በላይ ለመጋፈጥ የሚያስፈራ የሚያስጨንቅና የሚያሸብር ነገር ላታገኝ ትችላለህ። እርሱም ቢሆን ከልብ ለምትመኘው በውስጥ ለኖረው ጥልቁ የዓላማ ጽናት ብለህ ታደርገዋለህ። አዎ የህይወት ፈተና ይሁን አትሽሸው፣ ተጋፈጠው። የስሜት መዛባት ይሁን አትሸነፍለት፣ እጅ አትስጠው። ተስፋ አትቁረጥ፣ ለማስተካከል ማድረግ ያለብህን ሁሉ አድርግ። መቼም አቋራጭ መንገድን እንደ ምርጫ አትመልከት። ፊት ለፊት ተጋፍጠህ ለምታልፈው ቅድሚያ ስጥ። አዎ ጥግ ጥግ መሄድ በጥግ ያስቀርሃል። ፊት ለፊት መጋፈጥ፣ ፊት ለፊት ማድረግ ከፊት መድረኩ ላይ ያቆመሃል። መሽሎክሎክ አያሳርፍህም። ማታለል፣ መሸወድ አያስደስትህም። ማስመሰል አያረካህም። የምታደርገውን ሁሉ ፊት ለፊት አድርግ። የሚደግፉህም ይኩሩብህ፣ የሚተቹህም ይሸማቀቁብህ። ማንነትህ ስታሳይ ብቻ ይታያል። አድራጊነትህ ስታደርግ ብቻ ይታያል። ስኬትህ ስታሳካው ብቻ ይታያል። ህልምህ ስትኖረው ብቻ ይታያል። በማንነትህ ምክንያት የምትደብቀው የምትሸሽገው አንዳች ነገር የለም። አዎ ጀግናዬ፣ በይሉኝታ የምትኖረው ትርፍ ጊዜ የለም። ከምትጠቀመው ያስቀርሃል። ለሰዎች ምን ይሉኛል ስሜት የተረፈ ጥቂት ጊዜ የለም። ለሰው አድናቆት፣ ለሰው ሆይሆይታ የምታደርገው ነገር የለም። ሰውን ለማስደሰት የምትቀብረው የራስ ስብራት ፈጽሞ አይኖርም። ከፊት ላለመምጣት ይሉኝታ ካሰረ፣ ከፍ ከማለት ምን ይሉን ካስቀረ፣ እርሱን ያሰረ ይሉኝታ፣ እርሱን ያስቀረ ምን ይሉኝን ከፊት ተጋፍጠው። እነርሱ ያሉትን ይበሉ፣ አንተ ግን ከፊት መቆምን ቀጥል። ለዓላማ ፊት ለፊት መጋፈጥን ቀጥል። ለራእይ እውንነት ማድረግ ያለብን አድርግ። የሰው ምላስ አይገድልህም፣ የሰው አይን አያጠፋህም። ስለዚህ መቼም ፊት ለፊት መጋፈጥን እንዳታቆም። የከፍታው መድረክ ላይ በአንደኝነት በአሸናፊነት የሚያቆመን እሱ ነውና። ለሚኖርህ ህንፃ ዛሬ መሰረቱን ጣል። አስብ፣ ዛሬ የት ነህ? ምን እየሰራህ ነው? የምትሰራውን ትወደዋለህን? በምርጫ እየኖርክ ነውን? ምን ያሳስባል? ምን ያስጨንቃል? ምን መቀየር ትፈልጋለህ? አዎ ጀግናዬ፣ አስብ፣ በድጋሚ አስብ። አሁን ያለህን የኑሮ ደረጃ እስከ መጨረሻው መኖር ትፈልጋለህን? አሁን ባለህበት ደረጃ እስከ ማለፊያ ማሳለፍን ትፈልጋለህን? እንዲሁ እንደ ቀልድ ንጋት የነበረው ሲጨልም ማየት ትፈልጋለህን? እንዲሁ እንደ ዋዛ ጊዜያት እያያቸው እንዲሄዱ ትፈቅዳለህን? አዎ እነዚህ ጥያቄዎች አስጨናቂ አይደሉም፣ አሳሳቢም አይደሉም። በእርግጠኝነት ግን ያስፈልጉሃል። ያንተን ትኩረት ይፈልጋሉ፣ ያንተን ንቃት ይፈልጋሉ፣ ያንተን ብርታት ይፈልጋሉ። ሁላችንም አንድ የሚያደርገን ነገር አለ። የተሻለ ነገር መፈለጋችን፣ የተሻለ ማንነት ንብረት መመኘታችን፣ የተሻለ ህይወት መናፈቃችን። በህልማችን ውስጥ ይህን እናያለን። ራዕያችን እርሱ ጋር ያደርሰናል። ባገኘን ቁጥር የማያልቅ ምኞት ይኖረናል። ፊታችን ወደፊት፣ ጉዟችን ወደፊት ይሆናል። እንግዲያውስ ጀግናዬ፣ አንተስ ከአምስት ዓመት በኋላ
የት ትሆናለህ? ምን ትሰራለህ? ከማን ጋር ትሆናለህ? የት ትገኛለህ? ኑሮህ እንዴት ይሆናል? ተመሳሳይ ህይወት እንደማትፈልግ ውስጥ ያውቀዋል። ነገ ከዛሬ እንደሚሻል ከልብ አምናለሁ። ተስፋ መጪዎቹን ጊዜያት አሳምሮ ያሳይሃል። የተሻለ ነገር እንደሚገጥም በደንብ ገብቶሃል። ስለዚህ በጥሞና ተመልከት፣ በተመስጦ ደጋግማ አስብ። ለተሻለው ነገር ዛሬ መሰዋት ጀምር። ለተሻለው ማንነት የምትወደውን ከስር ቀል። ለህልም ስትል ስንፍናን ተራመድ። ለሚኖርህ ህንፃም ዛሬ መሰረቱን ጣል። በርታ። ምክረ አእምሮ ለተሻለ ነገር።